ሰላም ሰላም ለእናንተ ይሁን፣ ውድ የሀገሬ ልጆች በየትኛውም ዓለም ላይ ያላችሁ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። ለመላው የሙስሊም እምነት ተከታዮች እህት ወንድሞቼ እንኳን በረመዳን ጾም በሰላም አደረሳችሁ። ዛሬ ሩዝ በሲኒዬ ይዤላችሁ መጥቻለሁ ማለት ነው። አሰራር በጣም ለመጀመሪያ ጊዜ ወደ ቻናል የመጣችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ነባሮችም ደግሞ ላይክ፣ ሼር፣ ኮመንት አስተያየታችሁን አስቀምጡልኝ ማለት ነው። አመሰግናለሁ። ወደ አሰራሩ እንሄዳለን። እሺ፣ ወደ አሰራሩ እንሄዳለን። በመጀመሪያ ገንሰቡን አሸዋውን እንሰራለን ማለት ነው። ዘይት ዘይቱን ሽንኩርታችን ሽንኩርታችን እንደዚህ ከበሰለ በኋላ ዶሮ እንጨምራለን። አሁን ዶሯችን ይህንን ይመስላል ማለት ነው። በመቀጠል ይህንን እናደርግበታለን። ኮብራ የገኛኝ ማለት ነው። አሁን ደግሞ ወደ ሩዛችን አሰራር እንሄዳለን ማለት ነው። እዚህ ጋር ሰመን አለኝ። ዝብደም ማድረግ ይቻላል፣ ዘይት ዘይቱ ማድረግ ይቻላል። እኔ የተጠቀምኩት ሰመን ነው ማለት ነው። በመቀጠል የታጥቦ የተዘጋጀ ሩዝ ታጥቦ ተዘፍዝፎ የተዘጋጀ ሩዝ አለ። እንዲያርገን ትንሽ ከድነ እናስቀምጠዋለን። ሙቅ ውሃ ማዘጋጀታችንን አንረሳም ማለት ነው። ሙቅ ውሃ ስለምናደርግበት ማለት ነው። ትንሽ እንጠብቀዋለን። አሁን አምስት ደቂቃ ከጠበቅነው በኋላ ሙቅ ውሃችንን እናደርግበታለን ማለት ነው። ሙቅ ውሃውን አድርገን ለአስር ደቂቃ በጣም መብሰል የለበትም ማለት ነው። እንዳያያዝብን ለአስር ደቂቃ እንተዋለን ማለት ነው። ምክንያቱም ሩዙ ስለተዘፈዘፈ ብዙ ለመብሰል ብዙ አይፈጅበትም ማለት ነው። ይህንን እንጠቀምበታለን። ጨው እንዳስፈላጊነቱ እንጨምራለን። ይህን ከጨመርን በኋላ ከድንም ለአስር ለአስራ አምስት ደቂቃ እናረገዋለን ማለት ነው። እና እሳት ላይ እናበስለዋለን እንደ ሩዛችን ማለት ነው። ይሄ ብዙ እሳት አይፈልግም። ዘፍዝፌዋለሁ አጥቤ ስለዘፈዘፍኩት ማለት ነው። አሁን ከድን እናስቀምጠዋለን። ይሄው እንግዲህ ሩዛችን ይሄንን ይመስላል ማለት ነው። አልተያያዘም፣ በጣም አልበሰለም፣ በጣም ደስ ይላል ማለት ነው። አሁን ደግሞ አሁን ወደ ሱስ አሰራሩ እንሄዳለን ማለት ነው። እንግዲህ እዚህ ጋር ስድስት ማንኪያ ጊብን አድርግቻለሁ ማለት ነው። ክሬም ማለት ነው። በፓስታ
እናደርግና አንድ ላይ እና አማስ እንረጉሰዋለን ማለት ነው። አሁን ስንዬ እናዘጋጃለን ማለት ነው። ያዘጋጀውን ሩዝ እናደርግበታለን። አሁን ሩዝን እንደዚህ ካደረግን በኋላ ቅድም ያዘጋጀነውን ዶሮ ደግሞ እናደርግበታለን ማለት ነው። አሁን ዶሮውን ካደረግን በኋላ ማለት ነው እንደገና ደግሞ ሩዛችንን ከላይ እናደርግበታለን ማለት ነው። አሁን ሩዝን አድርገናል ማለት ነው ከላይ። አሁን የቀረን ቅድም ያዘጋጀነውን ሶስ እናደርግበታለን። ይኸው አሁን ፎረናችን ውስጥ እንከተዋለን ማለት ነው። ሶስን አድርገናል። እስከሚቀላልን ድረስ ፎረናችን ውስጥ እናደርገዋለን ማለት ነው። በጣም መቅላት የለበትም። ትንሽ በቃ ቀላ እስከሚል ድረስ ፎረን ውስጥ እናስገባዋለን ማለት ነው።